ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት እንዴት በትንሽ ግብአት የስፒናች ቢጣ እንደሚሰራ ነው። እንዴት ነው ምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው ግብአቶቹን እንግዲህ እዚህ ጋር እንደምታዩት አዘጋጅቻለሁ። በዋነኝነት እንግዲህ ስፒናች ያስፈልገናል። እዛ ደግሞ መቀመሚያ ማጣፈጫ የሚሆን ቀይ ሽንኩርት አዘጋጅቻለሁ። እዚህ ጋር እሸት ነጭ ሽንኩርት፣ ባሮ ሽንኩርት አይደለም እሸት ነጭ ሽንኩርት አዘጋጅቻለሁ። ቃሪያ፣ ጥቂት ዲል። ዲል እንግዲህ ምንድን ይባለው የእንስላል ያክስቱ ልጅ እንደማለት ነው። ዲል ትንሽ ምንድን ነው ስሙ፣ እንስላል ትንሽ ገነን ያለ ቃና ያለው፣ ይሄ ደግሞ ለስለስ ያለ ቃና ያለው፣ ግን አንድ አይነት ዘር ናቸው። ስለዚህ በዲል ፋንታ እንስላል መጨመር ትችላላችሁ ማለት ነው። ከሌላችሁም እንግዲህ ባትጨምሩም ችግር የለውም፣ አገር ቤት ያላችሁ ማታገኙ ሰዎች ማለት ነው። ከምንድን ነው ስሙ ቢኖር ግን የበለጠ በጣም ቆንጆና የሚጣፍጥ ያደርገዋል። በመቀጠል እዚህ ጋር ፌታ ቺዝ አለኝ፣ ዘይት አዘጋጅቻለሁ፣ ጨው አለ፣ ቁንዶ በርበሬ። ከዛ እንግዲህ እዚህ ጋር ፊላ አዘጋጅቻለሁ፣ የሊጡ ማለት ነው የተከፈተውን። ብዙ ጊዜ እንግዲህ ምንድን ነው ስሙ ምላዋ ስራ ፈጣይር ስሰራ አሳይቻለሁ እንዴት እንደሚከፈት ማለት ነው። ሁልጊዜ እየከፈትኩ እናንተም ሰዓት ከምጨርስ ይዤ መጥቻለሁ። ዛሬ ልክ ፈጢራ እንደምንሰራው ዳምጠን ወይም ደግሞ በእጃችን ከፍተን ማዘጋጀት ማለት ነው። ከዛ እንግዲህ የመጀመሪያው ስራ የማደርገው እንደመሰላችሁ እዚህ ጋር ውሃ እጥድና በጣም ቀላሉ ነው ይሄ ሌላ ይሄ ስፒናቹን ጨው ጨምራችሁ አሽታችሁ ውሃውን አስወግዳችሁ ምናምን አለ እንደዛ አድርጋችሁ የስፒናችሁን ውሃ በማስወገድ ወይም ደግሞ በሆነ ፎጣ ነገር አድርቃችሁ ምናምን እንደሱ ማትችላላችሁ። ግን ምንም አይነት ንጥረ ነገር ከስፒናችሁ የምታጡት ነገር የለም። ትኩስ ውሃ ውስጥ ይፈላ ውሃ ማለት ነው። ንክር አድርጋችሁ ታወጣላችሁ። ከዛ የሚወጣ ያን ያህል ንጥረ ነገር የምናጣው አለ ብዬ አላስብ። ስለዚህ እሱን ዘዴ የምንጠቀው ማለት ነው። ለእናንተም በጣም ቀላል ነው የሚሆነው ለመስራት። ስለዚህ ውሃው እስከሚፈላ ድረስ እንጠብቅና ከዛ ሲፈላ ስፒናቻችንን እንደነገርኳችሁ እንጨምራለን። ከዛ ውሃው ሲፈላ ስፒናችንን እንጨምራለን። አሁን አወጣዋለሁ። አንድ መንተክተክ ሲያደርግ ማለት ነው። ስፒናቹን አናበስለውም፣ ምክንያቱም ኦቭን ውስጥ ገብቶ እንደገና ስለሚበስል ማለት ነው ከቂጣው ጋር። ለዛ ለማብሰል አይደለም ውሃ ውስጥ ምንድነው የምናንተከትከው፣ አንዴ ሲፍለቀለቅ ድረስ የጠበቅ ነው ማለት ነው። ወይም የፈላ ውሃ ውስጥ የምንጨምረው በቅጠሉ ውስጥ ያለውን ውሃ እንዲያወጣ ነው። ትንሽ በረድ እንዲል አደርገዋለሁ። እንደዚህ አድርጌ እኔ ደግሞ እስከዛ ብረድ ውስጥ ጥድና ሽንኩርቱን አዘጋጃለሁ። ከዛ እዚህ ጋር ዘይት አደርጋለሁ። ትንሽ ብዙ ዘይት ማድረግ አይጠበቅባችሁም፣ እንትኑን ብቻ የሚጠስ ትንሽ የዘይት ታያቸዋል፣ የምታክል ዘይት ማለት ነው ጨምሩት። ከዛ በተቻለኝ እኔ ስፒናች እጠላለሁ። ከዛ ትንሽ ጋል ስትልልን ዘይቷ ያው እንደዚህ ጭምር። ከዛ ጠበስ ጠበስ ቃናውን እንዲሰጥ ለስፒናቹ። ከዛ እንዲህ ጠበስ ጠበስ ካለችልን በኋላ ሽንኩርት እዚህ ጋር የጨመኩትን ስፒናች እንደዚህ ብዙ አይደለም፣ ገርደፍ ገርደፍ አደርገዋለሁ። እዛ ጨምረውና አብሬ አቁላለዋለሁ። ከዛ ጥቂት ቁንዶ በርበሬ ግማሽ ሻይ ማንኪያ የሚሆን እንዲሁም ግማሽ የሻይ ማንኪያ የሚሆን ጨው ጨምራለሁ። ከሻይ እቺ የምታክል ካነሰኝ በኋላ ነው የምጨምረው፣ ምክንያቱም ፌታ ቺዙ በጣም ጨው አለው፣ ጨዋማ ነው ታውቃላችሁ። ስለዚህ በኋላ ላይ በጣም እንዳይበዛብኝ ከሱ ጋር አንድ ላይ ሲዋሃድ ማለት ነው። መጀመሪያ እቺ የምታክል ጨምርና ስለዚህ ላይ ስፒናቹ መቀመሚያ ብቻ የምትሆን ትንሽዬ። ከዛ በኋላ ፌታው ላይ እቺ ካነሰኝ እጨምራለሁ እንደነገርኳችሁ። ይህን የምናደርገው እንግዲህ ሂደት
ስፒናሽው ትንሽ ጥብስ ጥብስ ምን ቃና እንድታገኝልን ነው። ለምሳሌ ምስር ቀቅለና ሳምቡሳ ስንሰራ በሽንኩርት ስንጠብሰው አለ ምስሩ እንዶ የበለጠ ጣዕም የሚያገኘው እንጂ ቀይ ቀቅለን ዝም ብለን ብንጨምረው ይሄ ጥብስ ጥብስ የሚለው ቃና አይኖርም ማለት ልክ እንደሱ እንደማለት ነው። ጠበስ ጠበስ ነው እንደዚህ እናረጋ ሁን ቀን ሰርቀታለሁ። ከዛ ደግሞ ነው እዚህ ጋር አዘጋጃለሁ ነጭ ሽንኩርት። ደረቁ ነጭ ሽንኩርት ማን ጨምረው በጣም ይበናል። ሁሉ ቀን ፍሬሽ እንደዚህ ምንድነው እሸት ነጭ ሽንኩርት ምን ጨምረው ቃናው ነጭ ሽንኩርቱ ገኖ እንዳይሰማ ምን ፈልገው ነገር ላይ ነው። ለምሳሌ እንደ ሰላጣ አይነት ነገር ላይ ደረቅ ነጭ ሽንኩርት አስፈላጊ ነው። ካላገኘ ነው ወይም በጣም እንዲገን ማንፈልግ ከሆነ እንደዚህ ዳቦ ነገር ላይ ይበቃል። ይሄ ነገር ተጠበሰ። ከዛ በኋላ እዚህ ጋር ዲላለኝ ዲላውን ትንሽ እንደዚህ ከተፈ አረጋለሁ። እሳት ማጥስ አጥፍቻለሁ። ይቃኛል። ከጠፋ በኋላ እንደዚህ ጨምራለሁ። ያን እንጨምራለሁ። ከዛ ወህደዋለሁ። መብሰል አይጠበቅበትም። ቃሪያው ነጭ ሽንኩርቱ ዲሉ እዚህ ጋር እቂ አላውሳለሁ። ከዛ ምን አረጋለሁ መሰላችሁ እንዲበርድ ግን እንደዚህ አሁን ከጨመርኩት ፊላውን ትልልብኛል እንዴ ይቀድብኛል ሊጥ አይደለ። ስለዚህ እንዲበርድ አረጋለሁ። ብረድ ስለ ደም ካስቀመጥኩት የብረድ ድስቱ ግለት በቶሎ እንዲበርድ ስለማረጋው እንደዚህ ቅድም የተጠቀምኩበት ቃል ያረግና ላለማነካካት አብርደዋለሁ። ሲበርድልን ፌታችንን ቀላቅለን ወደ ቂጣው ላይ እናረጋለን ማለት ነው። ከዛ በደንብ ሲበርድ እናረጋለን መሰላችሁ እዚህ ጋር ያለውን ፌታችን እንጨምራለን። የፌታ ቺዙን ምንድነው መጠን እንግዲህ እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን ለአንድ ኪሎ ከምናም ከ200 ከ300 ግራም ላይ የሚሆን ስፒናች የተጠቀምኩት 250 ግራም ፌታ ቺዝ ነው። ከዛ እንደዚህ ከለወስነው በኋላ ብዙ አትፍሩ ትልልቅም ምንድነው ቁርጥራጭ ብታገኙ ማለት ነው እንደዚህ አይነት ማለት ነው። ምክንያቱም እሳት ሲነካው ይቀልጣል። እንደዚህ ነው ወሷለሁ። ቆንጆ በርበሬ ሁሉ ነገር ቆንጆ ነው ያለው በቂው ነው። እዛ እንደዚህ ያረግና ወደዚህ ጋር ቀዝቀዝ ያለ ቦታ እንደዚህ አስቀምጣለሁ። ከዛ ምን አረጋለሁ መሰላችሁ እዚህ ጋር ዘይት አዘጋጃለሁ አመቀባው። እኔ የወራ ዘይት ነው የጨመርኩት። እናንተ የምትፈልጉት አይነት ዘይት ተጠቅሙት ይችላላችሁ። በቂው ማረት ይችላላችሁ በገበታ ቂቤ ማለት ነው። ምንም አይነት ቅመም የሌለው እንደዚህ ቀባዋለሁ ቃውን ያለበለዚያ አንዱ ፊላ ከሌላው ፊላ ይጣበቅና መሃል ላይ ነጭ ነገር ነው ይሰራልና በቃ ይሄንን አምናችሁበት ነው። በቅላባ ይሄ ትለያዩ የቂጣ አይነት ስትሰሩ በመሃል በየፊላው መሃል ቅቤ ወይም ዘይት መጨመር እንዳለባችሁ ያው አምናችሁ መግባት ነው ያለባችሁ። ማትወዱሉሽ እንግዲህ ካላችሁ ትክክለኛውን ይዘት የያዘ ቆንጆ ነገር እንድንሰራ ማለት ነው። በነገራችን ላይ እኔ ካንትሪ ስታይል የሚለውን ነው የገዛሁት ማለት ነው። ምክንያቱም ከተረዳችሁኝ አላውቅም እኔ ባህላዊ ነገር ይሄ ምንድን ነው ስሙ ትራዲሽናል አይነት ነገር ደስ ይለኛል ምግብ ላይም ማለት ነው። በባህል ምግቦች አምናለሁ። ስለዚህ አያችሁት በጣም እንደዚህ እንትን አይደለም በጣም ስስ አይደለም። እንደዚህ እናርግና እንደዚህ እናረጋለን። ከፈለጋችሁ በጣም ደግሞ ስስ ይሆነዋል። ይሄ በቃ ማንኛችንም ሰዎች
ቤታችን እንደምንከፍተው አይነት ማለት ነው። ወጥኛውንም ወጣ እንደርባለን። እንዴ ሰላም እንቀባለን። ሶስተኛ በደንብ እንዲሸከምልን ማለት ነው። ልምጥምጥ እንዳይለብን በተሻለ መጠን ከታች ነው ማድረግ ያለብን ብዙ። ሶስት እንደዚህ አረጋለሁ። አራት ማለት ነው ይሄኛው። ኦፓ አጥኖ ሁሉም ገባዶ እንዳይሆን ማለት ነው። እናዳርሳለን ተሻለ መጠን። እንዴ ላይኛው በፈለጋችሁበት በፈለጋችሁ ታይት ማርክ ቻላችሁ። እኔ ግን እንዴት አረጋለሁ መሰላችሁ? ላይኛው እንዲናረጋለን። እንዲሸፍናለን። ከዛ እናረጋለን ዘይታችንን። ከዛ ይጠበስና ፊላው ክሩስታል እንደዚህ ክሽ ክሽ የሚል ነው በቃ የሚሆነው። እዛ የላይኛውን ታረጋለው መሰላችሁ? እንደዚህ አረጋውና እንደዚህ አረጋው። ከዛ እናረጋለን መሰላችሁ? ከዛ እንቋርጣለን። ምክንያቱም እንተኛለ ስለሚሆን በጣም ደረቅ ስለሚሆን በኋላ ፍርክስክስ የሚል ምንድነው ይባላል የሚፈረፈር ስለሚሆን የዛን ጊዜ ልንቆርጠው ብንል ቅርጽም አይዝልንም። እዛ እንደዚህ ይሆናል። አንድ ከቆረጥኩት ይበቃል። እንደዚህ ካረግነው በኋላ ምን እናረጋለን መሰላችሁ? እንደዚህ በሹካ ወጋ ወጋ እናረጋዋለን። ምክንያቱም አየሩ እንዲወጣ በኋላ ምንድን ይባለው ቀላዳ ካላበጀለት ንፍት ይልና ይለያያል ማለት ነው። ከዛ በብዙ ደግሞ ምንድነው ክሽ ክሽ የሚል እንዲሆን ይሄ እንግዲህ ምንድነው ኤክስትራ ነገር ነው፣ ተጨማሪ ነገር ነው። ውሃው ማረጋችን ምንድነው ስሙ በሹካ ወጋ ወጋ ማረጋችን ምንድናቸው ዘዴዎች ናቸው እንጂ እንደዛ ታታርቁ መጨመርቻላችሁ። ግን እንደዚህ እንደዚህ አይነት ዘዴዎች ደግሞ ለምግብ ስራ በጣም ወሳኝ ናቸውና ማወቁ ቆንጆ ነው። እዛ ቀደም ብዬ የለኮስኩት ኦቭን አለኝ 3 ተከታውና ለ45 ደቂቃ በስሏለሁ። አሁን 40 ደቂቃ ሆቷል በ180 ዲግሪ ሴልሺየስ ይሄው እንደምታዩት ማለት ነው። ስለዚህ በቅቶታል። ዘጋውና አወጣዋለሁ። ከዛ ቀዝቀዝ ሲል ቆርጣዋለሁ። አሁን ክሽ ክሽ እንትን በጣም የሚጣፍጠው በእርግጠኝነት ሽታ ያስታውቃል። አሁን ደግሞ ቆርሰን እናየዋለን። ይሄን ይመስላል። አይሹ እንደዚህ ለመንሳት አትችሉም ነበር። ከታች ያለው ምንድነው ስሙ ፊላው ቢያንስ ኖሮ እንትን አይልም
ልምጥብጥብጥ ይልባቸዋል። ኦስ ነው በጣም ነው የሚጥመው። ምን ብዬ ልንገራችሁ፣ በጣም አሪፍ ምግብ ነው። የእውነት እንደምላችሁ ለፈለጋችሁ ጊዜ መጠቀም ትችላላችሁ። ብትፈልጉ ለቁርስ፣ ለምሳ፣ ለራት ስራ ይዛችሁት መሄድ ትችላላችሁ። ለልጆቻችሁ ትምህርት ቤት መላክ ትችላላችሁ። ለምትፈልጉት ሰዓት የሚሆን ምግብ ነው። ስለዚህ እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ እንግዲህ ለዛሬ የነበረኝ የስፒናች ፔት አሰራር ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ገለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።